ሰላም ተመልካቾች እንዴት ናችሁ? ዛሬ በዚህ ቱቶሪያል ደግሞ የምናየው HTML ስክሪፕት የምትባለው ታግ ይሆናል። ይህች ስክሪፕት የምትባለው ታግ የምታገለግለው በዌብ ፔጆች ላይ ኤክስኪዩት መሆን የሚችሉ ኮዶችን ለማቀፍ ለመያዝ የምንጠቀምባት ታግ ነች። እንደው በደፈናው ኤክስኪዩት መሆን የሚችሉ ኮዶች ብለን ጠራናቸው እንጂ ግንባር ቀደሙና ስክሪፕት በጣም የምታገለግለው JavaScript የሚባለውን ኤክስኪዩት የሚሆን ኮድ ለመያዝ ለማቀፍ ነው። ይሄ JavaScript ኮመን ዌብ ፔጆች ላይ ያለ የስክሪፕት አይነት ነው። ወደፊት ራሱን ችሎ አንድ ኮርስ ነው የምናየው ይሆናል። ስለዚህ ዛሬ ላይ ቀለል ባለ JavaScript ኮድ ይቺን ስክሪፕት ታግ እንዴት ስራውን እንደምትሰራ የምናየው ይሆናል ማለት ነው። እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። ስለዚህ HTML ስክሪፕት የምትለውን HTML ፋይል እንክፈታትና እንዴት ነገርየው እንደሚከናወን ይሄን ክሎዝ ብለን ኦኬ፣ በጣም ጥሩ። ይችን ስክሪፕት ስንጠቀም ታጋችን ያው በስሟ ነው። ስክሪፕት ትላለች፣ ከዛ ትዘጋለች፣ ራሷን ስክሪፕት እንላለን። አለቀ በቃ። እቺ ኮንቴነር ውስጥ ነው ኮዳችንን የምናስገባው። ለምሳሌ window.alert የምትል የጃቫስክሪፕት ኮድ ላስገባ። እዚህ window.alert ላይ ለምሳሌ hello guys ብል ምንድነው እዚህ ጋር የሚፈጠረው መሰላችሁ? አለርት ሜሴጅ ነገር እዚህ ጋር በቦክስ ተመርጧል። ስለዚህ ሴቭ አድርጌ ሪፍሬሽ ማድረገው ስለዚህ ስፔስ ሳይዝ hello guys ብላ ኮዷ መጣች ኤክስኪዩት ሆናለች ማለት ነው። ምናልባት ይሄ ስክሪፕት የምትለው ባትኖርስ ነው ውስጥ ሴቭ አድርገን ሪፍሬሽ ማድረግ አያችሁ፣ ስክሪፕት መሆኑን ራሱ አያውቀውም ጭራሽ። እንደ ቴክስት አድርጎ እንደሆነ ፓራግራፍ አመጣው ማለት ነው። ለዛ ስክሪፕት ስንጽፍ ይቺ ስክሪፕት የምትባለው ኮንቴነር ወይም ኤሌመንት መኖሯ ግድ ነው ማለት ነው፣ ትክክለኛውን ስራ እንዲሰራ ስክሪፕቱ። በጣም ጥሩ። አሁን እዚህ ጋር እኔ አንድ ላይን ነው ያሳያችሁ ስክሪፕቱን፣ ግን እንደው ወደፊት ብዙ ስክሪፕት እዚህ ጋር መጻፍ ሊኖርባችሁ ይችላልና ያ ስክሪፕትን ከጻፋችሁ በኋላ የት ይቀመጥ የሚለው ፖዚሽንም ወሳኝ ነው። አንድ ስክሪፕት ከሚቀመጥባቸው አካባቢዎች መካከል አንዱ እዚህ ጋር ነው። ሄድ ውስጥ ይቀመጣል። ሌላኛው የት ይቀመጣል? ቦዲ ውስጥ ይቀመጣል። ግን ኮመን እና ጥሩ የሆነው መንገድ እዚህ ቦዲ ላይ መጨረሻ ላይ ሁሉንም ነገር ሰርታችሁ ከጨረሳችሁ በኋላ እዚህ ጋር ምንም ሳይቀር በቃ ከቦዲ መዝጊያ ከላይ ማለት ነው እሱ ጋር ብታስቀምጡት ጥሩ ነው። ይሄም ሎድ የማድረግ ፍጥነት የፔጅን እንዲጨምር ከሱ አንፃር ታስቦ ነው። ኢን አዲሽን አሁን እዚህ ጋር ስክሪፕት ብዬ አሳያችሁ። ስክሪፕቱን እንደዚህ መጻፍ ኮመን አይደለም። ራዘር ይሄንን ስክሪፕት በሌላ ፋይል ተሰርቶ ወይም ተጽፎ በጃቫስክሪፕት ፋይል እዚህ ውስጥ እንዲገባ ማድረግ ነው፣ ኤስአርሲ ተብሎ ማለት ነው። ይሄም እንዴት ነው የሚሆነው? ለምሳሌ እዚህ ጋር አዲስ ፋይል እንክፈትና ይሄንን ኮድ እናምጣው። ይሄንን ኮንትሮል ኤክስ ብለን እናምጣውና እዚህ ጋር ፔስት እንበል። ከዛ ይሄንን ሴቭ እናድርገው። ሴቭ ስናደርገው እዚህ ጋር አዲስ ፎልደር ብንፈጥር ጥሩ ነው። ስክሪፕት እንበለው። ስክሪፕት በቂ ነው። ስክሪፕት ውስጥ እንግባና ይሄንን ማይ ስክሪፕት እንበለው። ማይ ስክሪፕት ብለን የጃቫስክሪፕት ኤክስቴንሽን ነው ጄኤስ ስለሆነ ጄኤስ እንበልበት። ይሄን ተቀምጧል። አሁን እዚህ ጋር የጃቫስክሪፕት ፋይል ነው። እዚህ ጋር ስክሪፕቱን አስወግጃለሁ። እዚህ ጋር ጃቫስክሪፕቱ ላይ ሲሰራ ስክሪፕት የምትል ታግ አታስፈልገኝም። ይሄ ዝም ብለን ስክሪፕታችንን መጻፍ ነው የጃቫስክሪፕት ፋይል ስለሆነ። HTML ላይ ነው እዚህ ጋር ስክሪፕት መሆኑን ለማሳወቅ ስክሪፕት የምትለውን ታግ እንጠቀመው። ስለዚህ እቺ ስክሪፕት በሚለው ፈንታ አሁን እዚህ ጋር ብዙ ነገር ከሆነ እዚህ ጋር ከመጻፍ በሌላ የጃቫስክሪፕት በሆነ ፋይል ጽፈን ያንን ጃቫስክሪፕት መጥራት ነው። ይሄ ጃቫስክሪፕት የት ነው ያለኝ? ስክሪፕትስ የሚባል ፎልደር ውስጥ ገብተን ማይ ስክሪፕት የምትባል የጃቫ ፋይል ወይም ጄኤስ ፋይል ታገኛለህ። እሷን ኤክስኪዩት አድርግልን እንደማለት ነው። ከዛ በፊት ይሄኛው ቆይ ካትል አድርገውና
አሁን ላይ ምንም ኤክስኪዩት የሚሆን ነገር እንደማይኖር ላሳያችሁ። ሪፍሬሽ አደረኩት፣ ምንም ነገር የለም። በጣም ጥሩ። አሁን እዚህ ጋር ግን ሶርስ ብዬ ስክሪፕትስ የሚባል ፎልደር ውስጥ ስክሪፕት የምትባል ጃቫስክሪፕት አለች ብያለሁ። ስለዚህ ሴቭ አድርጌ ሪፍሬሽ ባደረገው ምን ይፈጠራል? ያው ዚስ ፔጅ ሴይዝ ሄሎ ጋይስ እንትሉን የቅድም አይነት ነገር ያሳያል ማለት ነው። ስለዚህ ስክሪፕቱን እዚህ ውስጥ መጻፍ የሚቻላል በሶርስም ያለበትን አቅጣጫ በመጠቆም ለብቻው በጃቫስክሪፕት ፋይል በማዘጋጀት እዚህ ውስጥ መክተት የሚቻላል ማለት ነው። አንዳንዴ ምናልባት ይሄ ስክሪፕት ሳፖርትድ የማይሆን ከሆነ በብራውዘሮች የዚቹ ተቃራኒ ታግ አለች ኖ ስክሪፕት የምትባል። ይቺ ኖ ስክሪፕት አገልግሎቷ ምንድነው? ኢንኬዝ ይሄ ስክሪፕት በብራውዘሮች ሳፖርትድ ካልሆነ የሚመጣውን ቴክስት ማሳየት የምፈልገውን ቴክስት ነገር የምንጽፍባት ነች። ስለዚህ this script is not supported ትድልኝ ምንድነው ይሄ የሚሆነው? አሁን እዚህ ጋር ሴቭ አድርጌ ሪፍሬሽ ባደረገው ይሄ ነገር አይመጣም። እዚህ ጋር እንዳልኳቸው ይሄንን ስክሪፕት የማይደግፉ ሳፖርት የማያደርጉ ብራውዘሮች ሲያጋጥሙ ግን ይሄኛውን ትቶ ቀጥታ እዚህ ጋር በኖ ስክሪፕት ስር የተጻፈውን ያሳያል ማለት ነው። ቀላል ሀሳብ ነች። ይሄንን ይመስላል ስክሪፕት ታግ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ። ስለተከታተላችሁ በጣም ነው የማመሰግነው።